حبيبي أنت رحماني، أنا إن تبت مناني، وإن أذنبت رجاني، وإن أدبر. بسم الله، الحمد لله، تتابعت برك واتصلت خيرك، وكمل عطاؤك وتمت فواضلك، وعمت نوافلك وبر قسمك، وتحقق على عدائك وعيدك، والصلاة والسلام أكملان أتمان على المبعوث رحمة للعالمين ومعلم الناس الخير، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أحييكم بتحية الإسلام الخالدة، أن السلام عليكم ورحمة الله تعالى وبركاته. እናንተ የደውሃ ነዋሪዎች አላህ ረመጃችሁን ይባርክላችሁ፣ ስብስባችሁን አላህ ያበርታው። ሁሌም ከዚህ የደመቃችሁ የጎላችሁ ነው እንደማገኛችሁ ተስፋ አደርጋለሁ ኢንሻአላህ። በመጀመሪያ ከሁሉም በፊት ከሁሉም በላይ ይሄን ፕሮግራም ከአመታት በኋላ ላገራልን ጌታ ምስጋና አቀርባለሁ። አልহামዱሊላህ ረቢል ዓለሚን። ከዛም እንደ ወንድም የፕሮግራም ዲሳካ በመደወል በማስተባበር ቀጠሮ በማሳዝ ደፋቃሉ ደፋቀናላሉ ወንድሞቼ አላህ ጀራቸውን ይጻፍላቸው። እንዴት እንደምጀምር ፕሮግራም አላወኩም ኢንሻአላህ። ለክ የዛሬ 6 አመት አካባቢ በዚህ ፌብራሪ ወር ላይ ከናንተው ጋር ነበር። አላህ ደግሞ ነገራቶች ለ6 አመት ሙሉ እንዲያልፉ ካደረጋቸው በኋላ በሱ ውሳኔ ዛሬም በዛው ወር ከናንተ ጋር ተገኝቻለሁ። አልহামዱሊላህ ረቢል ዓለሚን። ራሱ بعد العسر يسرى ملنو اتسدتين يا ابو مجمرة لا الله بي يودات شوال ان شاء الله. السلام عليكم ورحمة الله تعالى وبركاته. مدام بالت سمعني عليكم السلام. هيوت ست بال الله سبحانه وتعالى مدرن ياسكمة ابتي راسو زي بيالله ረሱም ከጭንቀት በኋላ ወይም ከጭንቀት ጋር ፎይታለም ይል ለመሆኑ ጭንቀት አለን ብለን እንድንነሳ ያስገድደናል። አሁን ነው መልሱ። ዱንያ በባህሪዋ አላህ በመናጥ ላይ ነው የፈጠራት። የሰውም ልጅ እሱ ውስጥ ሊፈተን ተፈጥሯል። ወለቀድ ኸለቅነ ልኢንሳነ ፊ ከበድ ይላል አላህ። የሰው ልጅኛ በችግር ውስጥ ፈጠር ነው ይላል። ምድርም ላይ እሱን ያስቀመጠበትን አላማ ሲያስቀምጥ ሊየብሉወኩም አይኩም አህሰኑ አመላ ከእናንተ መሃል የተሻለ ሰሪው ማን እንደሆን ልናቅ ዘንድ ሞትንና ህይወትን ፈጠር ነው ይላል። ሌላም ቁርአን ላይ ሱረቱ ልኢንሳን ላይ እና ኸለቅነ ልኢንሳነ ምን ኑጥፈትን አምሻጅን ነብተሊ ልንሞክረው ነው የፈጠር ነው የሰው ልጅ። ዱንያ ከሙከራ አጸዳ ከዑስር አጸዳ ጁቢለት ዓላ ከደሪን ወአንተ ቱሪዱሃ ሰፍወን ምን አልአላሚ ወልአክዳሪ ወሙከልፉ ልአያሚ ድደ ጠባዒሃ ሙተጠልቡን ፊ ልማኢ ጀዝወተ ናሪ። ጁቢለት ዓላ ከደር እንዲን የተፈጠረችው በመደፍረስ ወአንተ ቱሪዱሃ ሰፍወን ምን አልአላሚ ወልአክዳሪ አንተ ግን ከመደፍረስ ከሚያሳመሙ ነገሮች ከጭንቀት እንድትጸዳ ትመኛለህ። ይሄ ሙሐል የማይሆን ወሙከልፉ الايام ضد طباعها ቀናትን ከተፈጠሩበት ዘይቤያቸው ሊያስወጣ የሚፈልግ متطلب في الماء جذوه نار ሳትስት ውቅያኖስ ውስጥ ሳትን ለማውጣት እንደሚጥር ሰው ነው ይለናል ገጣሚ። መደፍረሳላት አጸዳም ዑስራል። የትምርታችን አላማ ግን ኢነማ አልዑስሪ ዩስራ ከጭንቀት በኋላ ከብሶት በኋላ
ከመገፋት በኋላ ካለመመቸት በኋላ እፎይታለን። ሙእሚን ተስፋ የሰነቀ ነው። በፈተናዎች ውስጥ ሆኖ ተስፋን አርቆ ይመለከታል። ትንሽ ይቀነስ እኔ ተጋላል። ሙእሚን ተስፈኛ ነው። በፈተናዎች ውስጥ ሆኖ ተስፋን ብርሃን ከርቀት አንጋጦ ይመለከታል። ሙእሚን ያልሆነ ሰው ወይም ካፊሮች ችግር ሲገጥማቸው እንዲሆኑ አላህ ይነግረናል። ወኢዳ መሰሁ ሸሩ ካነ የኡሰን። ችግር ሲገጥመው መከራ ሲገጥመው እጅግ ተስፋ ቆራጭ ነው ይለናል አላህ። ሌላም ምዕራፍ ላይ ወኢዳ መሰሁ ሸሩ ካነ የኡሰን እንዳለ ሁሉ ሌላ ቦታ ላይ ደግሞ ወኢም መሰሁ ሸሩ ፈየኡሱን ቀኑት፣ ተስፋ የቆረጠ ሁኖ ታገኘዋለ። ይህ ሙእሚን ያልሆነ ሰው ያለ ባህሪ ነው። ሌላ አንቀጽ ላይ አላህ ይህን ገጽታ ሲያሳየን ወሚነ ናስ ከሰዎች ውስጥ አሉ አለ መን ያዕቡዱ ላህ አላ ሐርፍን አላህን ጫፍ ላይ ሆኖ የሚገዛ ፈኢን አሳበሁ ኸይሩን የጥመአነ ቤህ መልካም ነገር ሲገጥመው ደስታ ስኬት ሁሌ ሲገጥመው ዲኑን አጣፍጦ ይዘዋል። ሶላት ላይ ነሽጥ ነው፣ ጎበዝ ነው፣ ሂጃቧ ላይ ጎበዝ ነች። ያኔ ወኢን አሳበሁ ፊትነቱን ፈተና ሲገጥመው ሙከራዎች ሲገጥሙት አልሳካለት ሲል እንቀለበ ዓላ ወጅሂ ኸሲረ ዱንያ ወልአኺራ ዛሊከ ሁወ ልኹስራኑ ልሙቢን። ወደ ኋላ ሲገለበት ታገኘዋለህ ይላል አላህ። ሙእሚን ዑስር ሲገጥመው አልሳካለት ሲል ተስፋን ነው የሚያንጋጠው። ኢዛ ረአይተ ልሐብለ የሽተድ ወየሽተድ ገመዱ ሲወጠር በጣም ስታየው እንደሚበጠስ እርግጠኛ ሁን። ይሄ ነው መርሁ እንጂ ወደ ሱስ አይመለስም፣ ወደ ተስፋ መቁረጥ አይመለስም። ሶላትን አይተው ሂጃቧ ላይ አትዘናጋም፣ ሐራም ላይ አይዘናጋም። ይህ ሙስሊም ያልሆኑ ባህሪዎችን ነው አላህ የሚገልጽልን። እንቀለበ ዓላ ወጅሂ ኸሲረ ዱንያ ወልአኺራ ለይሰ መን ማተ ፈስተራሐ ብመይትን እነማ ልመይቱ መይቱ ልአሕያኢ እነማ ልመይቱ መን የዒሹ ከኢበን ካሲፈን ባሎ ቀሊል አረጃኢ። የሞተ ማለት ቀብር ውስጥ ገብቶ ያረፈ አይደለም። የሞተ ማለት ዱንያ ላይ ተስፋ ቆርጦ ስሜቱ ተጎድቶ ፊቱ ተኮሳትሮ እንዲህ ብሎ የሚኖር ነው። አላህ ዘንድ ተስፋ የሌለው አዛኝ ጌታ የሌለው የሚመስል ሰው ማለት ነው። አላህ ምድርን በህግጋቶች አስቀምጧቸዋል። ከተቀመጡ ህግጋቶች ውስጥ ምናልባት ተፈጥሯዊ ህጎች የምንላቸው በተለምዶ የግራቪቲ ህግ አለ፣ የመሬት ስበት ህግ፣ የንፋስ ፍሰት ህግ፣ የፀሐይ ፍሰት ህግ። እነዚህ በፊዚክስ ቋንቋ ተፈጥሯዊ ህጎች የምንላቸው ናቸው። ማህበራዊ ህይወትም ላይ አላህ ህግ አስቀምጧል። ከነዚህ ህጎች ውስጥ ባዕደ ዑስሪን ዩስራ፣ ከጭንቀት በኋላ አትጠራጠር እፎይታ አለ፣ ከማልቀስ በኋላ ፈገግታ አለ፣ ከህመም በኋላ መፈወስ አለ፣ ስራ አጦ ከመንገላታት በኋላ መልካም ስራ ማግኘት አለ፣ ከችግር በኋላ ደስታ አለ፣ ከስር በኋላ መፈታት አለ። እነዚህ ህግ ናቸው። ወለን ተጅደ ሊሱነት ላሂ ተብዲላ፣ ለእነዚህ የአላህ ህጎች መለወጥን አታገኝም ነው የሚለው አላህ። ወለን ተጅደ ሊሱነት ላሂ ተሕዊላ፣ መቀየርን አታገኝ፣ ቋሚ ህግ ነው። ኢነማ ልዑስሪ ዩስረን ወኢነማ ልዑስሪ ዩስረን የሚለውን ዑለማዎች ወስደው ዑስር የሚለው መጨነቅ መጥበብ የሚለው የተገለጸው በላመ ተዕሪፍ ነው፣ አልዑስር ነው። ዩስር ደግሞ ቢገይር ላመ ተዕሪፍ ነው፣ ዩስር ነው። አሊፍና ላም ከፊቱ የለው። በአረበኛ ቋንቋ አልዑስር ሁለቱ ዑስሮች ሲደመሩ እንደ አንድ ነው የሚታዩት። ዩስር ደግሞ እንደ ሁለት ነው የሚታዩት። አንድ መጨነቅ ሁለትን አያሸንፈውም ይላሉ። ፈለን የግሊቡ ልዑስሩ ዩስረይን
قلنا القرآن أقلال دقيق كنا عسر على عسر على عسر الدمر وندان عسر نبيتايب يسر بنت ألاني مدى فلن ولن يغلب العسر يسرين عند مجنك مجن بيهن هلتن مدست مقرارات لي عشان نفوعيش يتمر ترؤس من دنو كجنك أتبوها لا دستال كبسو تبوها لا فويتال نسأل نتعط أتهال كسو لجمر سكيمة جمرة منتهن متقبر بطن الدلات تهال لجوتشهن بسلمنا عير متعنس بطن ميدات تهال رقيت أينياهن نقدستان تاقين يالا متشو تكتلهال كقرآن عندن سامبل لانسا يا نبي الله موسى النات قرآن لي متاقو أتنات فرعون لعنة الله عليه بزمنو عندن هلمي رسوم كبني إسرائيل من يولد عند ودات بسو جسلتانو لميت أفا هلمي يعني دقمو بني إسرائيل المخلص نزعوشو إيالو ميت أبكوت عند الله نبي نبر السم نبي الله موسى عليه السلام بني إسرائيل فرعون باري عدرقواتشو يقزاتشو نبر كباب باد سراوشن يسراتشو نبر كزي بارنتك أنبر مياوت أن نبي نز أوج إلك على بلو المخلص اللي تنبر نز أوجه السن هو اللي ما انقاد توي تبك على إيه جنك أتعرف عليا بزعمت فرعون مهل معي إيه انكستت عندن مدفو السنة والسنة وندوج بعدك على عندك قدلو السنة موسى نزاوست لما عجيت مالت سيتوشن لما توسنا الله قرآن لين دمي قلسو يقتلون أبناءكم ويستحيون نساءكم ونروتشن يهردون ببر اردنا كبال لج ستولد يكبلواتنا وندكوهنا الناتوش اللي يهردوتا كبال فتنانا كذا ونروتشن بتعمس يهرد كرسوزو ريالو منستروتشو عندها السابع كربو يا جراتشن سرامي سرولن إنما ناتشوا النزيب بني إسرائيل وش ناتشوا واندوتشو كالكو أجراتشن مالي تبكاتن أو نزي بيكاما يمتاو هلو بيوتا أجرو مني هنا كبار نور لا راساتشو مسيلونا ميانور سلازي منو السنة منسترو مكربيت بمن تسمع ما بكا عندامت يتولدو تنزلاتشو هل عند ميكتلو عمتلي انقلال لن بلو وسا نزعى بوانبت عمتلي هارون تولد يا نبي الله موسى واندم عليه السلام هزعاناتوش بميت قدلو بات عمتلي الله سبحان الله عشنا في مهونو اللي أصيين هزعانات بميت قدلو بات عمتلي من تولد موسى عليه السلام النات فراج تدبك أولدتشو من تادرك وتادروش بمتو قطر اندى يقلوبات عندن بلهات زيادتش بسات انا درقا برجم قمد موسان ونزلي تلقوالتش برجم قمد ونزلي وتادر سيمتا بيت سمنا من اقريل لهم النسو سيهيدو قمد سبا تات ابانا تمل سوالتش كباد فتنا الله سامبل اندي هنا نايتك كسل الله من على قرآن لي وستي أساوك آتن نقر سينقرا وأوحينا إلى أم موسى أن أرضعيه لنبي الله موسى الناتم كتال شات أبي والنات وإذا خفت عليه يقلو طالب الاشكف الراش لقمه فألقيه في اليم وانزلي تعيو لكهك والنات نديت النات لجو أنت لك قالج إنا رادوه إليك أتتراتر يودان جنم اللي سؤال وجاعلوه من المرسلين ليلة من بلوى السرى كملك تنيوش من نادر قال النات لجوان بسات نارقا لتلك قنا ميت أبازا كبار ما عندما من المنزو ليت عالج ونزو يزو سيب ستايق ما من عالج وأصبح فؤاد أم موسى فارغا للال الله النات انجنك أتسي نقرا لبوناوا بدنقات اتكفتوا نقا
إن كادت لتبدي به لولا أن ربطنا على قلبها شوها نقرون قد للتاوت أو نبرنيا لبونو عن بان ناس أنات هذا ونزي زوت مان موسى ميوسدو كفرعون ليارك أو يهون الله يكتل للنال هذا مياك أنا وقين ودى فرعون بيت من قستنا أنا تجنك على شهتون تراشنا قصي تكتهي والجان فبصرت به عن جنوب كركت عيتشو ونزو دمنو السدو لقلو ودمي أسادو عن باقنا من قست يفرعون ميست أقات عمي ساعت أنو ستكفتو بات عمي ميامر هزان الله ستاي موسى نديس بارقو وألقيت عليك محبة مني ولتصنع على عيني يني محبة أنت ليت ألكب به لا تشوال يا شيء ودات شوال لك ستاي ود فرعون زوم التاشنا قرة عيني لي ولك على تشوال يني إن أنت هاي ما رفع جني لا تقتلون دات قلوا عسى أن ينفعنا ليتا كمان يشرع الله لفيك أو نتخيذه ولدا سو ساك ويم لجادر قن الزوال فرعون يعني من ألا أما لك فنعم وأما لي فلا يعني أي ما رفع ما بجرى شعر لي قل لو قن على السنة ميوردات نبا موسى عليه السلام ما نجلي هنا فرعون بيت استقبا كم يصدو سو بيت است عند قبا مالك أسجمرة يعني يفرعون مستزاس التجليات أباو ميشل مانو هل انتو تالك قبل مال وحرمنا عليه المراضع من قبل على الله توتي تبانا كلكلنا والي يمانا من دي تبا يعني بيت من قستو سيربش يمساهد كقربنا تاين برنا إهل جالت أبا الله شوهل اندياو توتن امتات أباسيت لتقو ماتشو مانم مزان كربات توتن امتات أباسيت اللج ودى السوال عملاكتاتشو يموساحت ودى مان عملاكتاتش ودى النات عملاكتاتش يعني يموسا النات بفرعون سراويتوش تاجبا ودى بيت من قست متاتش من التارك لجوال للتاتابا تنانتنا مجدلون فرتانا برونز ليلك ككتشو زاري دمو بفرعون كتتن يعتزاز دموز تقور طولات لجوال للتاتابا بيت سبب يتمن قس قباج اسعانونا من ده تكبلتشو اسعانو لمتبات زججونو چنو علي تكبلتشو السوان سياغين عرفة دموز يتكفلات لجوان ما طبات جمرت بعد عسر يسرى إنا رادوه إليك وجاعلوه من المرسلين بلو أتنبر درو إن يودان چن من لسوالن كملكتن يوچ من نادر قوالن أهو نزعنت ياتح كمسله إيه نزعنت بفويتا يتكال إنما على عسر اسكي نغارو يانكازم يسرا كچنقت بوحالا كمچنق بوحالا دسال لا تچراطو الله قران لي اهن كستت سياوسالن قول بلاچو اسكي انت محمد من ينجيكم من ظلمات البر والبحر كيبسونا كونزو سلمت ميادناچو مانو اسكي بلاچو تدعونه تضرعا وخيفه بفرحات تچنقاچو بمتنانس متلمنوت لئن انجانا من هذه كزي چنقت كادانن لنكونن من الشاكرين اللهن كامسغانيوچو نهونالن ستلوت گزي ميادناچو مانو ميادنو قلباتكم لما سبسبنا ما انهم يعدنا الله سبحانه وتعالى الله اسكتلو منانا قول الله الله نوا ينجيكم منها ومن كل كرب كزينا كهل جنقاتوش ميادناچو الله سبحانه وتعالى بعد عسر يسرا
إنما العسر يسرى كجنك ثقاف ويتال كبسوت بهالا تستا دلوتال كجعل مع بهالا نقاتال لك لاسكت الهولة التانية كاقر تبارهال يمنت نزعنت حتى تسدهال من دني قد أما هي وتهلي ياك هنا أبشر بخير الدنيا والآخرة بدون أن بآخرام سكيت عيزو برتال الله نبي محمد صلى الله عليه وسلم صلوا على رسول الله زاري جمعان هذا برسات شولي صلوات مورد يودد علي بلتا اللهم صلى وسلم على نبينا محمد الدراشو سقبا يتسمى يسمي تبينو حقيقة أن أنت دوحة واستني على الله شوت إهن ترقني جمرو عند قلة سبنا كأن دشي عرات متوامت قفيت ترتو فريا فرتو زاري إهن مي هالسوا الدراش استسب سبنا صحابو تشوك عبا زورياج أنكواتشو رفت سياتو ليبلغن هذا الأمر ما بلغ الليل والنهار تسفات تكرتو إيهي دين سعينا برهان كدر سبت كأننا لليت كدر سبت يدر سالي منبر نبي محمد صلى الله عليه وسلم زاري حبش علي بن هنا يقر من يمنبر إزي سدت هاقر لي إيهي نيال سوطة قنطوال الحمد لله رب العالمين إيهي ولو ما نميز علينا مكمته نبي محمد صلى الله عليه وسلم عندو التاتو دا عند مفتي متانا حج لنا تباتي الدر قلال عندو نشط علينا يزارون عمره للنبي صلى الله عليه وسلم ما رغوا على تشو لمفتيو متو بقى لرساتشو يهن لوالو لنيو لتاسيل مفتيو منالوت لراسا هدرغ انت متسراو كله كو زورو ساتشو ميزان لينا ما يعرفالوت انت يمانو تيتنا يمان دعاو تيتنا سو يا نبي محمد صلى الله عليه وسلم ماننياچن منسراو سرا لنيا ميصافال ولتنيا لمان يصافال الدال على الخير كفاعله عندن سرى عملاكته اند سرى يصافلتال قلنا نبينا محمد صلى الله عليه وسلم نبي محمد صلى الله عليه وسلم ترياچون سيجمرو قريشوت تزعرروات بتام الله اسقراش تقل اسالفو من كباكباتشو ابو طالب مموتاتشون سيايو قريشوش لقلواتشو والسن يعني نبي صلى الله عليه وسلم ابو بكر نيزو ميور دواتن مكان تلو وطو ودى مدينة تارياني وطو سيهدو كعبان بتام مكان يود دوات لنبر زرالونا يا مكتو انش مكاوي انك لأحب بلاد الله الى الله عنشكو الله زندي تودرش بوتانش وإنك لأحب بلاد الله إلي أنيم زند بهتقامي تودرشنش لولا أن قومك أخرجوني ما خرجت هزبوتش شكو باع صوتون النزي بعلى أباتوش باع سددين ورو إيش علوت أنا ببر علو درس الله عليه وسلم هي عسر نلو علن هقرت لهم السدد كأيهنت لهم السدد أمنتم ما تقبر على الشل بالعقر ملكك عصر عمت علفة يسر متى من متى إذا جاء نصر الله والفتح الله كجنك أتبوها لا من عمت الله شو دلون عمت الله شو كعصر عمت بوها لا مكان بكبر اندزهت قلوات يوتوات ناقر بكبر كفته وقب كل سنة الله من على شكر قال إذا جاء نصر الله والفتح أنت محمد يا الله دل سيمتا والفتح يسمك كفت سيمتا ورأيت الناس يدخلون في دين الله أفواجا سويت شنم ودأمنا تعتشو بقف سيقابو ست ملكت زلال على لاتشو فسبح قيتها نازل بحمد ربك قيتها نمع مسكنه واستغفره مهارتا متأيقا إنه كان توابا سمهارين كدل بوهلا مؤمن من إله جاء نصر الله والفتح
አቀደም ወንድሞቻችን አልহামዱሊላህ ሲፈቱ የሰጠዋቸው መከረምሱን ነው የተፈታ ነው በህዝብ ጥረት አይደለም የተፈታ ነው በህዝብ ጮህት አይደለም በማን ነው አላህ Subhanahu Wa Ta'ala ያኔ ድሉ ሲመጣ ከኛ የሚተበቀው ምንድነው فسبح اللهم اصدات ነው سبحانك وبحمدك بحمد ربك ከዛሳ በጉዞ ላይ ስተት ሊኖር ይችላል واستغفره ማርታን ጠይቅ ታግላል አዎ ግን واستغفره ለምን ሶላት ሰግደን استغفار እናረግ ፐርፌክት ላይሆን ይችላል ሶላቱ ለአላህ ልቅና ማይመጥ ሊሆን ይችላል እንደጨረስነ استغفر الله عند تلك زمانات مفسر تشين انقص يا نسولنا الله هلال دلون كنبيو جوسدباچونا نصر الله علوال يا الله دلنا انت تاغلال او لفتال تسدال او صحابوچن استمرال ادراجتال او مچرشا دلغون ايمانو نصر الله يا الله ካንተ የሚተበቀው አንተ መሐመድ ጌታህን አጽዳው አመስግነው በጉዞ ላይ ለተፈጠሩ አንዳንድ ክፍተቶች ወስተግፍሩ ማህርታን ጠይቀው ረሱል ሰለላሁ ዐለይሂ ወሰለም መካን ከፍተው ሲገቡ እንደ ሌሎች ጦሮች እየጨፈሩ አልነበረ ሰሃቢው ሐዲሱን ሲናገር ምን ይላል ግመላቸው ላይ ለአላህ ከመተናነስ የተነሳ ሻኛዋን አንገቷን ግንባራቸው ይነካው ነበር አንገታቸውን ደፍተው ነበር የገቡት جاء نصر الله والفتح ድሉ መጣ መከፈቱ መጣ አላህን ያወደሱ ነበር የገቡት على كل حال بعد عسر يسرى ከአገር ከመባረር በኋላ ምን አለ ወደ አገር በግድ በድል መግባት ሁሌም አለ አንድ ትልቅ የዘመናችን ፖለቲከኛ ምን ሲል ሰማሁት ወጭ አገር ካሉ ናቸው ለአመታት እስር ቤት ታስሮ ወጥቶ ከዛ ወደ በትረ ስልጣን የመጣ ሰው ነውና ፖሊሶቹ አጅበውት ወደ መድረክ ሲያወጡት ዞር ብሎ አያቸውና ምን አለ እነዚህ ፖሊሶች ድሮ እስር ቤት ላይ ፍርድ ቤት ስመላለስ እንዳላመልጥ እጄን ጠፍረው ይጠብቁ ይነበር አለ ዛሬ ደግሞ መድረክ ላይ አጅበው ያወጡኛል አለ بعد عسر يسرى ዛሬ ይሄ አሸባሪ ብለ ሰሞን ያጠፋው ምናልባት የሙስሊሞቹ ጉዞ ነገ በክብር ወደ ሜዳው ይመለሳል አትጠራጠሩ ኢንሻአላህ يقول عائد القرن لا تحزن مبال كتاباتهم لمن يلالو اذا رايت الصخره يمتد ويمتد ايه براحو يرزمه عينه مالقيا عطو ستتملكته فعلم اوق ان وراءه كرسو بهالا رياضا خضراء وارفه الظلال ارنغوادي مسكاله طلاو يا طلل ارغطنيا هون يلال كندي رزمو ستايو عين مالقيا سياطا ارغطنيا هون اذا بوحال ارنغوادي مسكال واذا رايت الحبل يشتد ويشتد جمدو بتام سيوتر ستايو فعلم انه سوف ينقطع اندمي بتس ارغطنيا هون وعلم اوك مع الدمعه بسمه كمالك اسغا فغغت الله ومع الخوف امن كمفرات غا مرغاغات الله ومع الحبس اطلاق كمتاسر غا مفتاتم الله عسى ما ترى الا يدوم وان ترى له فرجا مما الج به الدهر رغطنيا هون ملكام نجر كذا بها لا يكتلوان ثالثنيا كان يغاناتشو اللهم صل وسلم على نبينا محمد بعد عسر يسرى ثالثنيا وركن درسنال سمح طفطوال بالسرها وتونجلهل ايه بهوتاچو لي گتماچو ليون يچلا يالو سركون نبرت اندو سرك تدرگ تامتاه عليام مالفو اكرار يا شباري بلوها ወይ ሞደዚኛው ገልብጠው ካድሬ ብሎ አምተውዋ ወይስ በዚህ ሙጠርጥረው ያቃሉ አብሽር ከዚህ ጭንቀት በኋላ እውነታው ይገለጣል ታሪክን እናንሳ እናታችን አይሻ ረዲየላሁ ተዓላ አንሃ አፊፈቱ ጣሂራ በጣም ጥቡቅ ነች የነብዩ ሰለላሁ ዐለይሂ ወሰለም ሚስት አላህ ነው ለነብዩ ሰለላሁ ዐለይሂ ወሰለም
በወህ እንዲያገባት ያዘዛቸው እንደምታውቁት ታሪኩ ላይ ለወደፊት በሰፋት እናመለስበት አለ ሐዲሱ الافك የቀጥፈቱ ዜና ላይ እናታችን አይሻን ዚና ሰራች ተብሎ መናፍቃን አገሩን ናኙበት ከዛው አያይዘው አይሻ ስትታማ ባለቤቷን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ለማዛባት ስለተመቻቸው ተጠቀሙበት እዚዛ ተቀባበሉት ሳሐቁት የተወሰኑ ሙስሊሞችም አብረው ተሳሳቱ إذ تلقونه بألسنتكم إلى الله كستاتو سيجلسو بملاسوچاچو ستتقبابلو توريون إلى إن الذين يحبون أن تشيع الفاحشة في الذين آمنوا علو يهونو سوچ بمؤمن عن محل بكلتم ياسراجو أسفافو توريون چاف اسك چاف على الرسول الله أنسونم ليستمر نبيونم صلى الله عليه وسلم لفتن ሙእሚኑንም ሊያስተምር ፈልጎ ወይ ለአንድ ወር ሙሉ ወህ ያቋረጣላ ሙስሊሙ የትግባ ወነታውን አላህ ወህ ያወርዱ አልዳኘው ረሰላ ሰለም ተጨነቁ የሚወዷት ሚስት በዝሙት ስትታማ ኹጥባ ላይ የወጡ አንዳንድ ያዮሐናስ በቤተሰቦች ላይ ለምንድነው አዛም ታደርጉኝ ይሉ ነበር ወር ሙሉ ወሬው ተሰራጨ ወህ ያልወረደ ሰው ተጨነቀ ረሱልም ሰለላሁ ዐለይሂ ወሰለም ተጨነቁ አንድ አውሮፓዊ ጻፍ ምን ይላል እኔ የነብዩን ነብይነት ስጠራጠር ይላል ሙስሊም አይደለም ኦሪንታሊስት ይባላል ስጠራጠር ነብይ መሆናቸው የሚያረጋግጥልኝ ይሄ ታሪክ ነው ይላል ቁርአን ከርሳቸው ቢሆን ኖሮ ወር አይጨነቁም ነበር ምዝዝ አድርገው አይሻን ጾናት ይሉ ነበር ወር ነው የተጨነቁት ረሰላ ሰለም በጣም መዲና ታወከች ናቦክር ተረበሹ ልጁናት ለአቦክር ረዲየላሁ ዐንሁ ከወር በኋላ ግን አላህ ዩስርን አመጣ ወሬው ማን እንዳናፈሰው አላህ ተናገረ ወለዚ ተወላ ክብረሁ ለሁ ዐዛቡን ዐዚም ያ በተለይ የመነገሩ ሹፌር ለነበረው ከባድ ቅጣትን አላህ ወሰነ አላ ኩል ሐል ስሟ ከጠፋ በኋላ አላህ በነብዩ ሐዲስ እንኳን አይደለም ዛሬ ህልም አይቻለሁ ወይ ጅብሪል ነግሮኛል ብለው አይደለም የተናገሩ ቁርአን አወረዳላ እስከ የውም القيامه ምን ነበር ግልጽ ነው ቁርአን ነው አላህ ያወረደው እናታችን አይሻም ተላች ከወረደ በኋላ والله ስታማ ቢያንስ አላህ ለነብዩ አንድ ህልም ያሳያል ብዬ ነው እንጂ ያሰብ ሰለኔ ቁርአን ይወርዳል በያስብ ያላቀም ማለት አላህ ግን ታሪኳን እንዲሰርጽ ከጭንቀት በኋላ ደስታ እንዳለ ሊያሳየን ቁርአን ላይ ታሪኳን መዘገበ ክስተቱን አሰፈረው አላህ ይሄን ክስተት ኢማም አልቁርጡቢ ወቁ ሙፈሲር እንዲህ ገልጹታል ወኢና ዩሱፋን ዩሱፍኩ ለማ ሩሚየ በልፋሂሻ ዝሙት ሰራህ ተብሎ ነብዩላህ ዩሱፍ ስር ወርደዋል አይደል ታቃላችሁ ከንጉሱ ሚስት ጋር የነበራቸውን ሰጣ ገባ ብቻ ማንነቱን እርግጠኛም ከሆኑ በኋላ ለንጉሱ ክብር ሲባል ወደ እስር ቤት እንዲወርዱ ተደርጓል ወኢና ዩሱፋ ዩሱፍኩ ለማ ሩሚየ በልፋሂሻ በመጽፎ በጸያፍ ስራ እንደሰራ ሲታማ በራአሁ الله على لسان صبي ነብዩላህ ዩሱፍ የሚኒስትሩ ሚስት ዚና ሊሰራይ ነው ስትል መረጃህ ምንድነው አምጣሉት ሲሉት ይሄ ህፃን ብሎ ህፃኑን ጠራውና ህፃኑ ተናገረ አላህ በምን ነው ነፃ ያወጣቸው በአንድ በማይናገር ጥጦ በሚጠባ ህፃን ልጅ ነበር አሉ ወኢነ መርየም የነብዩላህ ኢሳ እናት መርየም ለማ ሩሚየት በልፋሂሻ ዝሙት ሰራሽ ተብላ ስትታማ በራአሁ الله على لسان ابنها النبي نبي بهونو نبي الله عيسى انا نزا يوطا زموت سراچ بلو بني اسرائيلوچ سيفكرو الله اناغرو قال اني عبد الله اتاني الكتاب وجعلني نبيا وجعلني مباركا حيثما كنت واوصاني بالصلاه والزكاه ما دمت حيا الايه الله بما انه نزا يالات
ነፃነቷን ያረጋገጠው ነብይ በሆነው ልጇ ባቀፈችው ጻን ነው እሱም ነብዩላህ ኢሳ አለይሂ ሰላም ዩሱፍን ደግሞ በማን ፈርዖን እንትን ንጉሱ ቤቱስ በሚገኘው ህፃን ልጅ አይሻ ታማች የአይሻ ክብር ቀጥታው ደረሰላ ሰለም ይመለሳል ሚስታቸው ናት لم يرضى لها الو ببراءات صبي ولا نبي حتى نطق بنفسها الله በህፃን ልጅ በነብይ ማለመሰከረላትም በወህይ ያጸደቀላት بعد عسر يسرى سمت افتو ستاغنيو ሰዎች ባልሆነ ነገር ሲወነጅሉ ትንሽ ታገስ በትግስት ያዝ አድርገው ነገሮቹ ተለውጠው ታገኛቸዋል ሰዎቹ ካሙ በኋላ ሲያወድሱ ታገኛቸዋል አላህ ህግ ነው ان الله يدافع عن الذين امنوا አላህ ከመእመናን ይከላከላል ለጊዜው ይወራል ግን እንዲህ ብለ ነው እንድትወብት አላህ ያደርጋ አላህ ከመእመናን እኔ ነው መከላከለው ከነሱ ክብር ይላላል ስታቀው ሲገለጥልህ ትደነግጣል አለ ጊዜው ማይሆን ስም ብትሰማ በመጥፎ ብትታማ ይሄ ዑስር ወደ ዩስር ይቀየራል መጠራጠር የለብንም የጁረይጅን ታሪክ ላንሳላችሁ ተለያዩ ሐዲሶች ተዘግቧል ጁረይጅ በበኒ እስራኤል ዘመን የሚኖር አብድ ራሂብ ነበር አላህም በጣም ይገዛ ያካባቢው ዘመን ፈሳድ ስላልተመቸው ከፍ ያለ ቦታ ላይ ሰው ማዓ ያምልኮ ቦታ ሰራ ብቻው ሚኖርበት በእኛ አገር ኸልዋ ነው ምንለው ልክ እንደዛ አይነት በጭቃ ሰርቶ ለብቻው ሆነ በኒ እስራኤል ማለት አብናው ያዕቆብ ማለት ያዕቆብ ዘሮች ምን ይባላሉ እስራኤል ሚለው ያዕቆብ ማለት ያዕቆብ ኢስሐቅ ልጅ ነው ኢስሐቅ ደግሞ የማን ልጅ ናቸው አ ኢብራሂም አለይሂ ሰላም ወበሽርናሁ ቢኢስሐቀ ወሚን ወራ ኢስሐቀ ያዕቆብ አብናው ያዕቆብ ማለት እስራኤል ዘሮች ስንል ያዕቆብ ዝርያዎች ማለት በኒ እስራኤል ስንል على كل حال جريج عابد ነበር الله ንገዛል ዛ ቤት ውስጥ ታዲያ እንዴ እናቱ ለሐጃ ፈለገችውና ወደ ቤት መጣች ወደ ሚገዛበት ቦታ ወደ ሚገዛበት አምልኮ ቤት ቀረባለችና ያ جريج انت جريج ደጋግማ ጠራች እንደማይመልስላት እርግጠኛ አስክቶን ድረስ ጠራችው ጁረይጅ ድምጿን ሰማ አላህን ሶላት ላይ ሆኖ አማከረ ጌታዬ ወይ ጾለቴ ይሻለኛል ወይስ እናቴ ልመልስ ተወዛገበ የቱን ላስቀድም አይ ጾለቴ አለና ጾለቱ ላይ ጸና ኢባዳው ላይ ተመለሰች እናቱ በሁለተኛው ቀን መጣች ያ ጁረይጅ ልጄ ጁረይጅ ወይ ደጋግማ ጠራችው ድምጿን ሲሰማ እሱም ተወዛገበ ጌታዬ እሷን ላስቀድም ጾለቴን ዒባዳዬን ወደ ዒባዳው ሄደ እናት ሐቅ አላት ሱና ሶላት እየሰገድነ ከጠሩን አቋርጠን አቤት ማለት ግዴታ ፈርድን ነው ማታደርግ እንኳን እንደዚህ ሁለት ወር ሳደውልላት እዚህ መቀመጥ ቀርቶ ስጠራ በየሳምንቱ ድምጽህን ስሰማ ሐሴቷ ከባድ ሶስተኛ ቀን መጣች ፀሐይ በጣም ሆኖ ነበር ተተወቀዑ الشمس بيديها الى ፀሐዩን በእጇ እንዲ የተከላከለሽ መጣች ያ ጁረይጅ ጠራች ሊመልስላት ፍቃደኛ አይደለም ወደ ዒባዳው ቀጠለ ያኔ እናት ብትሆንም ተበሳጨች ሰዋዊነቷ አሸነፋት ያኔ ምን አለች የኔም ፊት ማየት ነው ቢያልከው اللهم لا تمته حتى تري وجوه المميسات الله وي يزموتኞችن فيت ساتاساي ندات گلهوالچ كبادرگما كقناتوچ አለፉ ይሄናት ዱዓ ላይ درسዋል جوريج كميسراو عباده يتنسى باكبابي ماحبرسب صالح ሰውኖ ተብሎ ይወራለት ጀመ አንዴ በኒ እስራኤልሽ ተቀምጦ ባሉበት መድረክ ላይ ስለሱ ዒባዳ ሲነሳ የተወሰኑት ህስ ደገባች ይሄ ሰው እንዲወደሳል እንደ ማን ነው የሚያጠፋልን ሲሉ አንዲት በጣም ቆንጆ ሴት ነበረች እሱንም አኔ ነው ጉድ መሰራላችሁ አለች ትቻለሽ አው ጎኦን አላት ቀጥ በጣም አመራ ለባብሳ ተውባ ሽቶዋን ተቀባብታ ጆሮዬ ጅል ተሳስተ
ወደ አምልኮ ቦታው አካሄደች በራሃው ላይ ሄደችና አባበለችው አላህም በጣም ፈሪ ነበር ፊት ለሰጣት ፍቃደኛ አይደለም ሞከረሽ ደከመች ሽንፈት መሰላት በቁንጅና ለምን ያላማለልኩት መጨረሻ ወደ ጁረይጅ መውጫ ቦታ ላይ የሚታወቅ አንድረኛ አለ ከርሱ ጋር ዚና ሰራች ከርሱ ማረገዘች ልጁንም ወለደችው እንደወለደችው ያንግቧል ተሳካ ህፃኑን ይዛ መጣ ወደ ሰዎቹ ይሄው የጁረይጅ ልጅ አለች ሰው ይዚን ያለ ሸርጥግ ሄደ ከዛ በደስታ ዘለሉ እሱን ሊያዋርዱ ወደ ቤቱ መጡ ቤቱን አፈራረሱት እሱን አወጡና መምታት ጀመሩ ማለኩም ምን ገጠማችሁ ለምን ነምትመቱኝ ይጮሃል እሱ ጣም መጡት ምን መታ ይጠፋል እንደ ሰራው ስራ ምን ሰራው እዚች ሴት አርግዛሃል በጭራሽ አላቃትም አርግዛሃል እሺ ትንሽ ደቂቃ ስጡኝ ለቀቁት ውዱ አደረገ ሶላት ሰገደና ህፃኑን አምጡልኛል ካመጡት በኋላ ልጁን እዚ ሆዱ ላይ መታ መታ አድርጎ ያ ጉላም አንተ ህፃን ልጅ ሐዲሱም ይነግሩ ማናቸው ነብይ መሐመድ ሰለላሁ ዐለይሂ ወሰለም اللهم صل وسلم على النبي يا بني اسرائيل تاريخ مزو يستعوقون يا غلام من ابوك اباته ما انه قالوا نبي ادلم جريج كن يقين والله زند يالو زي تقن بميتاوقه حجاچن صالجا يا ورا جنا ميطبع حصا كن يقين على الله الله زند يالو رغطينت تلق نبا يا غلام من ابوك አባትህ ማን ነው አለው አቢ እንትና ነው ያ ረኛው ብሎ ተናገረ ይሄን ክስተት ማን ይሰማል በኒ እስራኤሎች ልክ ይሄን ሲሰሙ ጉሩጋው ደቁ ቀርበው ያቅፉት ጀመሩ ጁረይጅ ለከ አላህን ወልይ ነው እንዴ ምናሰቃየው ይቅርታ አድርግልን ብለው እጁን መሳብ ልብሱን ማሻሸት ጀመሩ እባክህን ያፈረስነውን ቤት ከወርቅ ነው መንገነባላህ አሉት ጁረይጅ ምን አለ ነው እንደነበረው አርጋችሁ ስሩት بعد عسر يسرى سمه سيطفى ستايو ميكلاكلله مان الله سبحانه وتعالى الشباري بيقولوا يونه دوكيومنتري كاسايو 9 ساعات ላይ ተጠብቀው ሌላ ነገር ይወጣ ግልዘና الله نو كانت ميكلاكل انت كسو غا صادقو يونت نورا الله غا هيوت لي وطراتوش ستاي من يكتلوا افويتا يكتلوا يه يونيفرسو حق نو الله مدر لي كاسقمطاتشو حقوچ است اندو يهونو ناغنيوالن اراتنيا لطيقه هيوت اندال تساكال يسمحال سراوچ አንዱ ስራ በትገባው ሌላኛው ብትወጣው እንዳልተሳካ ይተሰማህ ነው ትዳርስ ብለ ያስከው ነገር ደስታ አጠህበታል የህይወቱ ጣውረድ ረፍት ነስተሃል ይሄ ማይለወጥ መስሎ ተስፋ መቁረጥስ ገብታል አብሽር ያ አላህ ድል ቅርብ ነው ከውጥረት በኋላ ፎይታል አንድ ታሪክ ልንገራችሁ ታሪኩን ያወሩት ኢማም አጥበሪ ሸይኹ المفسرين ታዋቂው ተራኪ ታሪክ ሞር የሙፈሲሮች አባት ነው የሚሏቸው ኢማም አጥበሪ የሳቸው ተፍሲር የተፍሲሮች ሁሉ አባት ነው በ240 ሂጅሪያ የተከሰተ ክስተት ነው ታሪኩን የዘገቡት ብቻ ሳይሆን አብረው የተሳተፉበት ክስተት ነው ኢማም አጥበሪ ገና ወጣት ይያሉ በሃያ ተራሳቸው ያዩት ታሪክ ነው መነግራችሁ መጽሐፋቸው ላይ ዘገቡት በዘመነኛ ብዕር አሊ ጠንጣዊ የዘመኑ ዓሊሞች ውስጥ አንዱ رحمهላህ ይህን ታሪክ ቅሰቱ الحزام ያሰፈሩት ታሪክ ነው መተረክላችሁ ይሄ ታሪክ ሁላችንም ጥሩ እንደማያስተምረን ተስፋ አደርጋለሁ ታሪኩንም ሰምታችሁት መታቋ አይመስለኝ ከ1200 ዓመት በፊት የተከሰተ ኢማም አጥበሪ ታሪኩን ሊጀምሩልና ሰውየው የታሪኩ ባለቤታችን ስማቸው አቡ ግያስ ይባላል
አቡ ጉያፍ ከመካ ነዋሪያኖች ውስጥ አንዱ ናቸው። እድሜያቸው 86 ደርሷል። እርጅና ተጫጭኗቸዋል። ለ50 ዓመት ያህል በችግር ህይወትን ገፍተዋል። አራት ልጆች፣ ሁለት ሴት እህቶች፣ ባለቤታቸውና የባለቤታቸው እናት አብረዋቸው ይኖራሉ። ስምንት ሴት ልጆች፣ እሳቸው ዘጠነኛ። አራት ልጆች፣ ሁለት እህቶች፣ የሚስት እናትና ሚስት፣ ስምንት ሴቶች፣ አቡ ጊያስ አንድ ግለሰብ። ለነዚህ ሁሉ ስምንት ሴቶች ተጠሪና ተጠያቂ ማናቸው? ይህ የ86 ዓመት የእድሜ ባለጸጋ። ረመዳን ነበር ወሩ 240 ሂጅሪያው ላይ አቡ ጊያስ ትናንት ያለ ምግብ ነው የጾሙት። ዛሬም እንደዛው ለመጾም ተገደዋል። ሱብሂ ከሰገዱ በኋላ ባለቤታቸውን ጠሩ። ያሉ ባባ አሏት። መጣች። ላይ ለብሳ የነበረችውን ልብስ ሰጠቻቸው። እሱን እየተቀያየሩ ነበር የሚሰግዱት። ከዛም መጣችና ያ አባ ጊያስ፣ አንተ ጊያስ አባት ሆይ እባክህን ረሃብ ገደለን። እኔ እናንተ እንችለው ይሆናል ሴት ልጆቻችን፣ እናቴ ግን ረሃብን መቋቋም አችልም። እባክህን ውጣና እህል ፈልግ፣ እስኪ ምግብ ምን በላው፣ ዛሬ ደግሞ ጾማችን እንዳናፈጠሩ። ቃለ አፍዓል፣ እሻላት። ከቤት መውጣት ጀመረ። ዱሃ አካባቢ እንደነጋጋ መካን መዞር ጀመረ። ምግብ ቢያገኝ ስራ ቢያገኝ፣ ስራስ እንዴት ያገኛል? የ86 ዓመትን አዛውንት ማን ይቀጥራል? ምግብ ፍለጋ ዞር አቡ ጊያስ፣ ማግኘት አልቻለም። ዙሁር አካባቢ እንደደረሰ ዙሁር እንደተሰገደ ሰው በጣም ፀሐይ ስለነበር ሊያርፍ ወደ ቤቱ ገብቷል። እርሱ ወደ ቤት እንዴት ይመለስ ባዶ እጁ? ተስፋ ቆርጦ አንድ ዛፍ ጥግ ቁጭ አለ። ጥላ ላይ ነው። ልጆቹ ታወሱት። ዛሬም ዳግም በረሃብ ሲያዙ ተከዘ። ከዚህ ኑሮ ብሞትስ ምን ነበራል? ኑሮ ነው እንዴ የምኖረው? ይቺ ህይወት ናችን እንዴ? ምን ልጨምርልኝ? ለልጆቼ ባይሆን ኑሮ መኖርን አልመኝም እያለ ከራሱ ጋር ማውጠንጠን ጀመር። ትንሽ እንደቆየ ከፊት ለፊቱ የሆነ ነገር፣ ገመድ ነገር ተመለከተ። ማንገቻ ነው ምንለውኛ ምን ይሆን ይሄ? ቆዳ ነው። ከርቀት ሲያዩ እባብ ይሆን እንዴ? ደግሞ ነድፎ ቢገለኝ? ከራሱ ጋር ያወራል። ቢገለኝም ይግደለኝ፣ የኔ ህይወት ምን ዋጋ አለው? በድፍረት ገመዱን ሳበው። ሲስበው የፖርሳ ማንገቻ ነበር። ጎተተው፣ ከውስጥ ጥቁር ክብ ነገር ወጣ። ሳበው፣ ወጣለት። ምንድነው እዚህ ውስጥ ያለው? ምግብ ይሆን? በድግ አድርጎ ሲያወዛውዘው የበርካታ ሳንቲሞች ድምፅ ሿ ሿ ሲል ተሰማ። ምን ይሆን? ፖርሳውን ከፈተው። ነጫጭ የወርቅ ሳንቲሞች ነበር። በደስታ ፈነደቀ። ልጆቹ አዳዲስ ልብስ ሲለብሱ ታየው። ጠግበው ሲበሉ ታየው። ከሀምሳ ዓመት በኋላ ፎይታ መጣ ብሎ ፈነደቀ። በዚህ ስሜት ውስጥ እያለ አንድ የሸሪያ ህግ ትዝ አለ። ሑክሙል ቀጣ፣ እስልምና የወደቀ ዕቃ ላይ ያወጣው ህግ አለ። እሱን ታውቃላችኋ? መንገድ ላይ ሞባይል ስታገኝ አንስቶ መሄድ አይደለም። በእስልምና ህግ አለ። ዕቃ ወድቆ ካገኘ ሸሪዓው ምንድን ነው የሚለው? ያን ዕቃ አመት የጠፋው እያልክ ማስተዋወቅ አለ። ከባድ ነው። ሙስሊም ያልሆኑ ወገኖች ንብረታቸውን ለመጠበቅ ባንክ ላይ ወስደው ነው የሚቆልፉ። የሙስሊሞች ንብረት ግን ጠባቂ ማን ነው? ሁሉም ሙስሊም ነው። ይሄ የእስልምና የሸሪዓ ምጥቀት ነው የሚያሳይ። ያንተ ንብረት እኔ ጠባቂ ነኝ፣ ማን ነው የጠፋው ብዬ አመት መናገር አለብን። ከአመት በኋላ ሰውየው ካልመጣ ምናልባት ለአንተ ይመለስልሃል። ከዛ አቡ ጊያስ ዙሮ ድንግጣል። ይሄ ነገር የሰው ንብረት እኮ ነው፣ መውሰድ አልችልም፣ ሐራም ነው የሚሆንብኝ። እንዴት ላደርግ? አመት ላስተዋውቅ? አንድ ቀን ምንበላው ምግብ የለንም። ምን ልናደርግ ነው? ከአመት በኋላ ማን ስልሞት ይችላል?
85 ዓመቱ ነው። ሚስቲ በረሃብ ጠውልጋለች። ቆዳዋ አጥንቷ ላይ ተጣብቋል። ልጆችም ተንገላተዋል፣ ትዳር አጥተዋል። ከድህነት የተነሳ አመት ላስተዋውቅ ምን ነው ባላገኘሁት? አመት የራበ መብላት ማችለው ሚሊየን ብሮች ምን ይሰራል? 1000 ድርሃም አለው ይላሉ ኢማም ጠበሪ። 1000 ድርሃም የወርቅ ሳንቲ ሚሊየን ኦፍ ዶላር ማለት እጃቸው ላይ ገባ። 5 የሌላቸው ሰው የማይበሉት ለአንድ አመት 1 ቢሊየን ይዘዋል ብለህ ሰው ከባድ ነው። በዚህ አጋጣሚ ደግሞ ሰውየው መጥቶ ሊወስደው ይችላል። አቡ ጊያስ ድምጽ ካልተሰማ ከፍ አረጋለሁ። ከኋላ ይሰማ ለህቶች ይሰማል ይሰማል ኢንሻአላህ። አቡ ጊያስ ምን ያድርግ? ይሄን ወርቅ ተሸክሞት በጥቁር ፎርሳ በጨርቅ የተጠቀለለ ወደ ቤቱ ይዞት መምጣት ጀመረ። ደግሞ ስመጣ ሚስቴ ብታየውስ ምን ላድርግ? እሷ ካየችው ስለምትጓጓ ቢያንስ የሆነ ነገር አንሳለት ነው የምትለኝ። ርቦና እንደምንም እሷን ሳያሳይ ደብቆ ለማክስ ገባ። ተወስኖ በፎጣው ተቀላሎ ቤት ተሾልኮ ሲገባ ባለቤቷ ታየችው። የአባ ጊያስ ማጃ ቢክ ምን አመጣ? ምንስ ይዘኖ ከኋላ አለችው። አይ እንዲሁ ነው አለ። አረይ ምን እንዲሁ ይዛል? የሆነ ነገር እየታየ አይ እንዲሁ ነው። እስኪ ልየው ምን ደግሞ አመጣ? የሚበላ ነው ምንድን ነው አሳየ። መዋሸት አልፈለገም። አላህን ፈሪ ነበር። እቃውን ካስቀመጠ በኋላ ቁጭ አርቆ ያሉ ባባ፣ አንቺ ሉ ባባ፣ ሳላስበው 1000 ድርሃም አገኘው። አስደንጋጭው ለሷ። ይሄ በህይወታቸው አይተው ታያቁ እና ግን የሰው ነው እንዴት የሰው ነው አላህ ያመጣልህ ሪዝቅ አይደል እንዴ? ሚስት ደግሞ ገባች። ጀሊሉ ግር ላይ ያመጣው ነው። ይሄ የሰው ንብረት እኮ ነው። ይሄ ሰው ይባላል እንዴ? እርቦሃል እኮ ልትሞት ነው። እርቦና ልንሞት ነው። ሰው ሲቸግረው ሐራምስ መጠጣት ይፈቀድለት? በራህ ላይ ይሄደ ከኸምሩጭ ሊሞት ብሎ ውሃጦ ኸምሩጭ ሌላ ካላገኘ እሱን እስልምና የግድ ይፈቅድለታል። ልትሞት እኮ ነው። ለአንተ ማሐላል እኮ ነው ይሄ። እንዴ ትንሽ ዘገን አድርግና ህይወታችንን ለውጠው እንጂ በጭራሽ አላት። 50 አመት ሙሉ ሆዴ ሐራም ሳላስገባ በ86 አመት ሆዴ ላስገባ ነው? ሉባባ ጥያቄው እንዳታነሽው አለ። አይደለም ማንሳት ለልጆች ለሰው ብትናገሪ እኔና አንቺ አብረን አንኖርም። ይሄን አቋሜ ነው እቂ አላት። አቋማቸውን ታቅ ነበር። ደንግጣ እሷም ስብስብ ባለች። ታዲያ ምን እናድርግ? ልውጣና እስኪ ሰውየውን ልፈልገው። ካገኘሁት ባይሆን ያገኘሁበትን የሆነ ድርሻዬን ወስዳለሁ። እሷም ተስማማች። አቡ ጊያስ ሰውየውን ፍለጋ ወደ ካዕባ ወጣ። ኢማም ጠበሪ ወጣት ሆኖ ታሪኩን ይነግሩናል። አንዴ አንድ ሰው መካ ውስጥ ካዕባ ጥግ ቆመ። የኹራሳን ሰው ነው። ቆመና ዮሐናስ፣ እናንተ ሰዎች ሆይ በፖርሳ 1000 ድርሃም ወድቆ ያገኛል እንዴ? እባካችሁ መልሱልኝ፣ አጅራችሁን አላህ ዘንድ ታገኛላችሁ ይላል። ይህን ሲል ሁላችን አዳመጥ ነው። አንድ በእድሜ ገፉ አዛውንት ወደ እርሱ አቀረ። ከዛም አንተ ኹራሳን ይሆይ አሉት። ማን ነው የመጡት? አሁን አቡ ጊያስ ነው የመጡት። ሰውየውን አገኙት። አንተ ኹራሳን ይሆይ ወርቅ ጠፋ እንዴ? አዎ። 1000 ድርሃም? አዎ። ታዲያ እኛ እኮ የመካ ሰዎች ቀሊሉ ዘርዒ፣ እኛ እኮ ወቀሊሉ ዘርዒ፣ አዝርእታና ምርት ታውቀዋለህ፣ እርሻን ዘራ፣ ደረቅ ነው መሬታችን፣ ዝናብ አናገኝ፣ ከብቶች ደግሞ አልበ የምንጠጠው የለን፣ ወቀሊሉ ልመዋሲሚ ደግሞ ሐጅና ዑምራ በአመት 2 አንዴ ነው የሚመጡልን፣ በዛ ነው ከሰው የምንጠቀመው። ስለዚህ ምናልባት ያገኘው ሰው ችግረኛ ሊሆን ስለሚችል 1/10ኛውን እሰጣለሁ ብለህ እኮ ብትናገር አምጥቶ ሊሰጥ ይችላል።
አንድ አስረኛ ማለት 100 የወርቅ ሳንቲ ማለት ችግሩ እንዳታለው እንደምትሰጠው ሲያቅ ሊያመጣል ይችላል ሰውየው ዞራልና ያ አባ አላች يعني يا ابتي ማለት ባባ ሆይ ላነፋል ይሄንማ እናረግ አላህን ከፈራ ያምጣው እኛ ምን ሰጠው ነገር የለም አላች ቅስማቸው ሰብራል ወደ ቤታቸው ተመለሱ ወደ ቤት ሲመለሱ ኢማም አጥበሪ ተመልከቱት አክቲቭ ነበር ኛውን ሰለፍ ሲባል ጥሩ ስዕል የለና ማእምሮችን ውስጥ ሰለፍ ማለት አክቲቮች ማለት ስማርት ናቸው ኢማም አጥበሪ ምን ይላል ይሄ ሰውዬ የገንዘቡን ያገኘው እሱ እንደሆነ ተረዳዋል هذا شيخ المفسرين من عينت اكتيف بيهم ياون هي اسم السلف مظلوم وتبدلوا سيدنا علي طورنته ليه ود طورنياه በጣም ኃይለኛ ነበርና ሊጋጠማቸው መጣ ሊፋለማቸው ነው ፊት ለፊት አሁን እንዴት ያሸነፉት በጣም ሊያደክማቸው ሆነ ናግጠመኝ ሲላቸው ብቻህን ነው እንደምትመጣው አሰልፈ ነው እንደምትመጣው ብቻህን እንደመምጣት አለ እኔ ወንዱ ብሎ ዞር ሲል አንገቱን ቀጫረ አኔ ጋናጭ ምን ነው الحرب خدع ጦርነት ላይ ቴክኒካዊ ማታለል ይፈቀዳል ግልጽ ነው አይደል ጀግና ላይ ብሎ ተነፍቶ ነው የመጣውና አመዛዘዙ ምናምን ሳይውት ሲሪየስ ነው ሰውዬ ከዛ ሲስተም ፈጠሩ አክቲቭ ነበር سيدنا علي رضي الله تعالى عنه ታዲያ ብቻህን አትመጣም እንዴ አሰልፈ ነው አሉት እኮ ነው ብሎ ዞር ሲል ቀጫም ማረጉት አንገት سلف الصالح سيبال ارادوتش ማለት አሁን سلف ሚለው ስም مظلوم active ነበር smart ነበር strategist ነበር ለዛ ነው roman empire persian empire ደምስሰው የጣሉት የዓለም ምጡቅ አገሮችን ሃያላን አገሮችን ማንበርከክ የቻሉት strategist ነበር አናቱ القطي ووثبه الاسد ነበር የخالد የጦር strategy አሁን ዓለም ያጠነው ያለ خالد የጦር ስትራቴጂ አናቱ القطي ووثبه الاسد እንደ ድመት ተረጋግተ ታይና እንዳንበሳ መውረር ማለት ኢማም አጥበሪ ስማርት ነበር ይሄ ሰው ብሩ እንዳገኘው ተረጠረ ለራሱ ያመቻቸ ነው በያሰብ ወደ ቤት ሲመለስ ለማረጋጋት ተከተልኩት አለ ኢማም አጥበሪ ስከተለው ገና ብሩ ጋር እንደደረሰ ያሉ ባባ ያለገበው ለሚስቱ እሺ ያለች ሰውየውን አገኘው አው አገኘው እኮ ተስማማ ባልከው መስፈርት ባክሻል ተስማማ ዛሬም ጾም ማደራችን ያ ቡገያ ታለች እነዚህ ሴት ልጆች በረሃብ ይሙቱ እንዴ እናቴ በረሃብ ትሙት እንዴ ትንሽ አንሳለ ተቸግራ ለምን እንደ ማታነሳው አንተ እኮ ሙጥርነ ተጨንቀሃል አላህ ይፈቅድልሃል ደግሞ ወቅ አለችው ልቡን ስታራራ አላህ ባስከው ብር ብቻ ሳይሆን በትክክል ባለ መገብካቸው ልጆች ይጠይቃል አለችው ጥሩ ማንት ነው አይደል ልከን ስትለው ይላል ኢማም አጥበሪ ከርቀቱኝ ያለዋል ትክዛሉና ቡገያት ተስፋ ቆርጠው በነጩ ጽማቸው ላይ እንባስ ይወርዳል አይበላው ያአላህ ቁጣት አለ አይተው ልጆቹ በረሃብ ሊያድሩ ከዛም ስሜታቸውን ዋጥ አርገው ፊታቸው ተቀይሮ ላ ያሉ ባባ ትግስት አርግ ይሉ ባባ ከጭንቀት በኋላ ፎይታ ይመጣል አላህ ይተወንም ተይሉ ባባ አለ ኢማም አጥበሪ ሲሰማ ተመለስኳል በሁለተኛው ቀን ያ የኹራሳን ግለሰብ አሁንም ቆሞ ይጣራል ምን ይላል አይዋል ሐጃጅ እናንተ ሐጃጆች ሆይ አንድ ሺህ ወርቅ ሳንቲ ያገኛል እንዴ አላህም እንዳውን ይክፈለው እባካችሁ ስጡኝ ይላል ከዛም በሁለተኛው ቀን ይህ ሼክ መጡ ይላል ኢማም አጥበሪ ረዲየላሁ ተዓላ መጡና አንተ ሰው ሆይ ትናንት እኮ ነግሬ አልሰማይ ብለህ ሰው የሚበለው የለው አንድ ሺህ ወርቅ ሳንቲ ስትል የት አምጥቶ ይሰጣል ትንሽ እኮ ብታረግለት አላህን ፈርቶ ይሰጠናል ምንድነው ማረግለት ባይሆን ቀደም አንድ አስረኛ ነው
አሁን አንድ መቶኛ አድርግለታል። አንድ መቶኛ ስንት ነው? 10 የወርቅ ሳንቲም አቀድም መቶ ነው። እሱን ብታረግለት ይሰጣል። قال لا يا بابا አለች። ايه ما يهم እሱም ለምን እንዲህ ጠንከር እንዳለ ኋላ ታሪኩ ይገባቸው። ይሄንም አኛ እናደርግ አላህም ይፈራ ከሆነ አጥቶ ይሰጠኛ አላህም አይፈራ ከሆነ ዘው ሰዓቱን ይቻለው አለች። ተስፋ ቆረጡ። ወደ ቤት ተመለሱ። መንገር ላይ ወዳድቀው ባገኙአቸው ተምሮች እርሳቸውና ሴት ልጃቸውን ይዘው ጾማቸውን ፈቱ። ከባድ ነው። 1 ቢሊየን እጅ ላይ ተቀምጦ መካ ላይ የወደቀ ተምር ፈልገ ማፍጠር ትልቁ ትምህርት ይሄ ነው። ሐቂቃ እኛ ትንሽ ኑሮ ውስጥና ወጥብን ስራ ለመቻች ሲል ሰው ወደ ሱስ ይገባል። ተስፋ ይቆርጣል። ፌስቡክ ላይ ቻት ላይ ይገባል። ማሐቃትን ሴት ያማልላል። ይሄ ሙስሊም ባህሪ አይደለም። ችግሮች ሲመጡ ያልፋል፣ ይነጋል። ከሙእሚን ተስፋው ይሄ ቅድም በቀራልን ወንድማችን አያት ላይ አለይሰ ሱብሑ ቢቀሪብ ነው የሚለው አላህ። ንጋቱ ቅርብ አይደለም እንዴ? ይነጋ እኮ ታሪክ እየተለወጠ እኮ ያችን ተምራፍ በልተው አፈጣ። በበነጋው ሶስተኛው ቀን ላይ ይሄ ሰውዬ ቆመና ኹራሳኑ ተጣራ። ንብረት ያገኛል እንዴ? ስጡይ ብሎ ተጣራ። አሁንም ይላል ኢማም ጠበሪ ነው የሚዘግበው። አሁንም የሼህ ተነሱ አቡ ገያት መጡና አንተ ሰው ሆይ ትናንት ነገር እኮ ነበር መቶ አልኩም ቢያል ለራሳቸው የሚደራደሩ ነው ይመስል 10 አልኩ አልተስማማ ባይሆን አንድ ወርቅ ሳንቲስጥውና ይመልስልኝ ይሆናል። በዝችኛይቱ ፍየሎች ገስቶ ወተቱን ይጠጣል። በግማሿ ደግሞ ሐጃጆችን ማጠጫ ካገስቶ እሷን ያከራየ ያጠጣ ክራይ ይሰበስባል። አንድ ወርቅ ሳንቲስጥዋል። ሰውየው እንደሚስማማ ተጠብቃላችሁ አረ قال لا يا بابا اهم يا الله انك فر يا امطال قالوا نزا والله الله يتساسب ابو غيا استصفى قرط نابل ود بيت النادات مندنوا ابو سكين ايي انت سانتي كون هل لذي اهو انا ايي ابو غيا ين خراسان يمرى ود بيت ሲያከነ ኢማም ጠበሪ ምን ይላል? የታሪኩን ፍጻሜ ማየት አለብ ቢየ ተከተልኳቸው። በሩ ሲገቡ ግቢው አብሬ ገባው። ልክ ወደ እንትን ጠጋ ሲሉ አብሬያቸው ጠጋልኩ። ከዛ ለገባ ስል ማን አለኝ አቡ ኸያስ? አይ ከመጀመሪያው ጀምሬ ታሪኩን አይቻለሁ ሸህ። እንዴ ፍጻሜው ልይ ቢየ ነው ናገባሉ ይሳቸው። ገባው ከደረጃው ስር ባለ ድንጋይ የተደፈነ ጥቁር ፖርሳ መዘዋውጡታል። በሌላ ጨርቅ ፖርሳ እንደይመስል በጥቁር ጨርቅ እንደገና ታስሯል። ከዛ ልክ አውጥተው ሲያሳዩት ኹራሳኑ ምን አለ? هذه حزامي يعني ፖርሳይ ብሎ ፈነደቀው። ተቀበላቸው። ይሄን ክስተት ቤቱ ስለነበርኩ በበሩ ቀዳዳ ውስጥ ልጆቹ ሴት እህቶቹ የባለቤቱና ባለቤቱ ሁሉም እንዲያያሉ ምንድነው የሚያወጣው ይያሉ። ሰውየው ፖርሳውን ከፈተና ጭኑ ላይ ባለ ጋቢ ላይ የወርቅ ሳንቲሙን አፈሰሰው ይላል። አይናቸው እንዲህ ሲከፈት አየውታል። አመታት ወርቅ አይቶ አያውቅም አይደለም 1000 የወርቅ ሳንቲም ምንድነው የሆነ ያለው። ከዛ ሰውየው እንዲያገላበጠና ይሄ ወርቅ የኔ ሳንቲም ነው ብሎ መልሶ ከቶ ትንሽ ነገር ተጠብቃላችኋል 5 ሳንቲም ሳያስቀር ሸርግጎ ጠፍሮ ተከሻው ላይ አርጎ ቴንክ ዩ ማላለው ይላሉ ኢማም ጠበሪ። አላሁ አክበር። 5 ሳንቲም ሹክራን እንኳን አላለውም ተሸክሞ ወጦ ሄደ። ሁላችን ደርቀን ቀረን ይላሉ በዚህ ቃል ነው የሚገልጹ። ሴቶቹ ፈበቁ መሽቱ ከላኽና አንገታቸው ተመዙ አይናቸው ፈጠው ቆመዋል። ዴት ሰው ደክሞ ያገኘለት ሽማግሌ 1 ሳንቲም ወጣት ሰጠው
እሱ ማይሰጥ አመሰግናለሁ አባባ ግንባር ሰማቶታ ምን አይነት በኺል ነው ተስፋ ቆርጠው ሴቶቹ ሲቀመጡ መሬቱ ሲወድቋይ የሚያፈጥሩባት አንድ ሳንት የሚጠብቁ ነው ኢማም ተበሪ ምናል እኔ ደሞ ገና ወጣት ነኝ ስራ የለኝም ትንሽ እንኳን ማፍጠሪያ እንዳልሰጣቸው አቡ ገያስ ደርቆ ከዛ ትንሽ እንደቆየን ከበሩ በኩል የኮቴ ሰማ ሁላችንም ድምጽ ወደ መጣበት ቦታ ፈጠጠን ትንሽ ቆይቶ ኹራሳኑ መጣ ያ ግለሰብ ግባ የወርቅ ሳንቲሙ ሊዞና ቁጭ አለ አቡ ገያስ ሲያየው ደግሞ ምን ቀረ ይብሎ መጣ ብሎ ኮስተር አለበት አምስት ሊሰጥ ያልፈቀደ ግለሰብ ምን ፈልጎ ነው እንደምንም ስሜቱን ሲውጡ አየዋቸው ይላል ተበሪ ስሜታቸውን ውጠው ዝም አሉት ማጃ አበክ ምን አመጣሉ ነገሩ ሰፊ ነው አለ ምንድነው እሱ አባቴ ሲሞት 3000 ወርቅ ሳንቲ ተወለ ከዛም አንድ ሶስተኛ 1000 ድርሃም ምድር ላይ ላለ የመጨረሻ ችግረኛ ሰው ሰደቃ ስጥልኝ አለ መካ ውስጥ ፈለኩ ላይታች አላገኘው የመጨረሻ ዳህ ያገኘው አንተን ነው ታዲያ ይሄ ወርቅ ሳንቲ ላንተ ነው የሚገባህ ብሎ እግራቸው ላይ ወጣለው ይላል ተባለ ቅድም የተገረምነው ይላል አሁንም በደስታ ተገረምናል እነተም አልመሰለ የወርቅ ሳንቲ ሙሉ ለሙሉ አላናገርንም ወጥቶ ሄደ ደንግጫለሁ ተከተልኩት ላገኘዋልሻ አቡ ገያስ ተከትሎኝ ወጣ ፈለግነው ሰውየው የለም ከዛ ምንም አልሰራም ብዬ ተሰና ብቻቸው ለርስል እጄን አገኘና ቆም አለኛል አንተ ወጣት ሆይ ይሄን ልብሴን ታየዋለህ ለአመታት ሱብሂን ከሰገድኩ በኋላ ለሚስቴ ሰጣታለሁ አውልቄ እሷ ትሰግድበታለች ለልጆቼ ሰጣለሁ ይሰግዱበታል ሶላት ሲጨርሱ ሱለብሽ እህል ፍለጋ ዞራለሁ አሁን አላህ ያላሰብኩትን ሪስክ አመጣ ታዲያ ምንድነው አንተ መካፈል አለብህ አለኛ ይዳቸር ምነው ሐዲስ ሰምቻለሁ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሳትጠይቁት ሪስክ አምጥቶ ከሰጣችሁ አብረው ላሉት አካፍሎ ሚል ሐዲስ ሰምቻለሁ ከብኑ ዑመር የተላለፈ አንተም መግባት አለብህ ቤት ውስጥ ገባ እንደገባነ በደስታ ያሉ ባባ ያ ፉላና መጣራት ጀመሩ ልጆቹ ተሰለፉ አላቸው ሁሉም እንዲ መደዳ ቁጭ አሉ እኔ አብሬ ገባው አቡ ገያስ እዚህ ቁጭ ብሏል ሳንቲሙ ፖርሳውን ከፈቱና አንድ ሳንቲ ለሁሩ መወርወር ጀመሩ ሴቶቹ ሁሉም ጋቢያቸው እንዲያርገዋል አንድ ሴቶች ስምንታት ተበሪ ስንት ናቸው? 9 አቡ ገያስ ስንት መጣ? 10 ለአስሩም አንዳንድ ሳንቲ እየወረወሩ አዳረሱን ይላል መጨረሻ ፖርሳውን ሲጨርሱ እያንዳንዳችን እጅ ስንት ገባ? 100 ድርሃም ገባ 10 ናቸው ሁላችን ያዝን እኔም ይላል ኢማም ተበሪ ይችን ብር ያዝኩና ዒልምን ለመፈለግ ተጠቀምኩባት ይላል የጣለበ ለህ ጣለበ ለዒልም ደጋፊ ይፈልጋል እቺም ብርጄ ዒልምን ፈለኩባት አላህ አዚ እስኪያደርሰኛል ኢማም ሸይኹል ሙፈሲሪን እስኪሆን አቡ ገያስም ልጆቹ ሀብታም መሆን ጀመሩ ያኔ ምሽት ጥሩ ምግብ ገዝቶ አፈጠሩ ከዛም ወደ ሉባባ ዞራሉና ያ ሉባባ አላህ ከጭንቀት በኋላ ድልን ያመጣል አላልኩሽ ከውጥረት በኋላ እፎይታ አላልኩሽ ይሄው ሐራማን ፈልግ አንድ ሳንቲ ሐራማን ብላን ብለን ጣል ነው አላህ አንድ ሺህ ወርቅ ሳንቲ ያመጣል بعد عسر ነገር ምስኪን انما العسر يسرا ህግነ ታሪኩ ኢማም ተበሪ ሲጨርሱ ምን ይላሉ እኔ ከ16 ዓመት በኋላ ዒልም ሲፈልጉ ትልቅ ዓሊም ሆኜ ወደ መካ መጣው ያቡ ገያስን ቤተሰብ ለመዘየር መጣው ወዳጅ ቤተሰብ ሆነናል አሉ ከዛ በኋላ ብዙ ብር ነው የሰጡት ሚሊየንስ ኦፍ ዶላር ማለት
መጣውና ስለ አቡ ገያስ ሲጠይቅ አቡ ገያስ በተለየውት በወራት ውስጥ እንደመው ተሰማ። ስለ ሴት ልጆች ሲጠይቅ የአገሪቱ ንግስታቶች አግብተዋቸው መሊካት ንግስቱ ነው አላል። ያው እነሱ በእነሱ አረም ይጋቡት ሀብታሙ ነው አላ። አሁን ሚሊዮነሮች ናቸው። የንጉሥ ልጆች አግብተዋቸው አላ። እኔ ይላል ኢማም ጠበሪ የአቡ ገያስን ቤተሰብ ዘይር ነበር። ልጆቹን የልጅ ልጆቹን እየዘየርኳቸው የአባታቸውን አላህን የመፍራት ታሪክ እተርክላቸው ነበር ይላል። ለአርባ ዓመት ነው። ምንድን ነው መልክቱ? የአቡ ገያስ ታሪክ ኢማም ጠበሪ የዘገቡት ታሪክ ነው። ባዕደ ዑስሬ ዩስራ፣ ስራ ልሳካ ብሎ የተሰማህ ቀን፣ በህይወት ውስጥ ውጥንቅጥ የቀጠመ ቀን ታገስ። ከጭንቀት በኋላ ምን አለ? ከውጥረት በኋላ ምን አለ? ገርነት አለ። አሳማ ተራ አላ የዱኑ ወአን ተራ ለሁ አመጀን ሚማ አለጀ ቢህ ደህሩ። የትምህርታችን ርዕስ ምንድን ነው ወዳጆች? ባዕደ ዑስሪን ዩስራ። ምናልባት እስኪ ይህን ወደ እኔ ተመለሱ። የዛሬ 6 ዓመት እዚህ ዳዕዋ ሰጥቻለሁ። ችግሮች አለፉ። እነዛ ችግሮች አልፉ ደግሞ ዛሬ ከእናንተ ፊት እንደ አዲስ አልተገናኘን። ከጭንቀት በኋላ ምን አለ? እፎይታ አለ። ኢንሻአላህ እፎይታዎች እየቀጠሉ ይሄዳሉ። አትጠራጠሩ። ህይወታችሁ ላይ ያሉ ጥረቶች ይረግባሉ። አላህ አላረዝምባችሁም። የተሰጠኝ ሰዓት እስከ 11 ከሩብ ነው። በሌላ ፕሮግራሞች እንገናኛለን። በሰማ ነው የምንጠቀመ ያደርገን። ደሰስ ስናደርጋቸው ስምህ ጠፍቶ ከሆነ ይታደሳል። ስራ አጠ ከሆነ ስራ ይገኛል። የእምነት ነፃነት አጠ ከሆነ ነፃነቱ ይመጣል። ልጅ መውለድ አልችል ብለህ ከሆነ በአላህ ፍቃድ ትወልዳለህ። ሁሉም ነገሮች ይቀየራሉ። ባዕደ ዑስሪን ዩስራ ነው። ይህ የህይወት ቋሚ ህግ ነው። አላህ በሰማ ነው የምንጠቀም አላህ አድርገን። ወሰለላሁ ወሰለም ወባረከ አለ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።